ነገቷ ትመስሉኝ ካንዴ ሁለቴ ሶስቴም ገመድ አምጣለችኝ ቦቴ ላሰጣ በንጓንታ ጠብቅኝ እሻ እንዳለ እኔን ሊሰደብ መጣ ሶስቱም ሲባጎናቸው አልኳት ስተር ሰላም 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 ወደ ኪዳ ሬክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም በሁለት ቪዲዮዎች ተመለሰናል። እንግዲህ MOB GCG ለMOB እንግዲህ ዲስ ለቀዋልና ዶንት ፋክ አራውንድ ይላል እና በቀጣይ ደግሞ ላስታ ሮክ እሽከም የሚል ሙዚክ ቪዲዮ ለቀዋል። እንግዲህ ኮሜንቱን ያጨናነቁት እነዚህ ቪዲዮዎች ናቸው። እዚህ ጋር እንደምታዩት ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ እሱ ዘፈናቸው ዋጋውን ምናምን የሚለውን ሰምቷል። እብዱሻ ነኝ ያስሉት በቃ እንትኑ ደግሞ ቢቱና ላይሬክሱ በብሉቱዝ ማይገናኙ ቢቱና ላይሬክሱ በብሉቱዝ ማይገናኝም ዋጋውን እንግዲህ ዋጋውን ላይ ዲስ አድርገዋቸዋል ማለት ነው። የምስሞክን የሞቢዎች ከቡራ ተምሮ መጡ ተሳድቦ ለመፈመስ ቀጥታ ወደ አክሽኑ እባካቿን ንካሰስ ጭራሽ ጊዜ የለኝም እኔ የሚሰሩትን ለማየት አስጨነቁኝ ፋኖቼ ዲሜን አጨናነቁት ሲሉኝ በጣም አሳቁኝ ዋይነቴን ሰደቡት ተደማምሮ አይደሱ ኦኬ ሲሉኝ በጣም አሳቁኝ ዋይኤንቲኤንን ሰደቡት። ዋይኤንቲኤን ማለት ይሄ ድምፁ የሆነ ወፍራም ነገር የሆነው ልጅ ነው እና እሱን ነው የሰደቡት ማለት ነው። ዋይኤንቲኤን ደግሞ ያው የምስሞክ የጂሲጂ ጀማ ነው። ምንሱንም ባወቁት ያራዳ ልጅ መስለውኝ ልሰራ ነበር አብሬ ነካክተው አናደዱኝ ሳልጨርሰውም ጀምሬ ጌሙ ላይ ላሉ አብሬያቸው የመስራት ሀሳብ ነበረኝ ያራዳ ልጅ መስለውኝ ግን ያው ዲስ ሲጀምሩ በቃ ግን አብራችሁ ብትሰሩ በጣም አሪፍ ይሆናል ብዬ አስብ ነበር። በቃ በጣም ሁለቱም ታለንትድ ናቸው ኮላ ምናምን ቢያደርጉ ለእድገታቸውም አሪፍ ነው ምናምን። ሙ ላይ ላሉ ሁሉ አለኝ ለሁሉም ሪስፔክት ትንሹ ትልቁ ዛዛ ኪሎ ልነሳ ኦኬ ጌሙ ላይ ላሉት ሁሉ አለኝ ለሁሉም ሪስፔክት ትልቁ ትንሹ ማለት ሊል ሮባ እና ቢግ ሮባ ማለት ነው። ትልቁ ትንሹ ዛዛ ዛዛ ኪሎ ማን ነው ቆይ ዋለይ ለሁሉም ሪስፔክት ትንሹ ትልቁ ዛዛ ኪሎ ልነሳ ደሞ በቱሩ ዋይሰለቻቸው እነሱ መጠቀሙ ሊያንደፍል አደሱብኝ መቼም የነገቷችሁ መስሉኝ ካንዴ ሁለቴ ሶስቴም ገመዳም ጣለችኝ ቦቴ ላሰጣ በንጓንታ ጠብቅኝ እሻ እንዳለ እኔን ሊሰደብ መጣ ሶስቱም ሲባጎናቸው አልኳት እዚህ ጋር ከባዱ ነው ሊናገራቸው ነው በቃ ገቷችሁ መስሉኝ ካንዴ ሁለቴ ሶስቴም ገመዳም ጣለችኝ ቦቴ ላሰጣ በንጓንታ ጠብቅኝ እሻ እንዳለ እኔን ሊሰደብ መጣ ሶስቱም ሲባጎናቸው አልኳት ስቲያንቺ መረጪ ማናሉሽ ደግሞ አንቺ ለሁሉ የሽ የምሰጪ የቅን ማወቅ አልፈልግም ብቻኔ ጋር እንዳመጪ ብቻኔ ጋር እንዳኔ ጋር ማኖ ፈጣን አደገኛ ድፍረት በእኔ ያለው ከኛ ጎፋ ቄራ መብራ መርኬ ጥቁር ሱፍ ቤቴ ያለ አሰፍቻለሁ በልኬ ቀበር ላይ ለለብሶ ነው እናንተን ወደ ላይ ልኬ ጎበዝ ጎበዝ ሲሏቸው ፈለጉኛል ሊነግሱ ማከፍ ስንገናኝ ግን ይታየኛልም ሲያለቅሱ ይሉኛል ደጋፊዎቼ መልስ የለም እንደምን ነው እናንተን ከከፋችሁ ማመጥቻለሁ በቃ ይኸው ከቡራ ተምረው መጡ ተሳድበው ለመፈመስ ቀጥታ ወደ አክሽኑ እባካቿን ንካሰስ ጭራሽ ጊዜ የለኝም እኔ ከቡራ ተምረው መጡ ተሳድበው ለመፈመስ ኤሞቢዎች ተሳድበው ነው የሚፈምሱት ነው። እንደዚህ የተባለበት ምክንያት ምንድን ነው? ሳስበው ዝም ብዬ ኤሞቢዎች ላይክ ዲስ ያበዛሉ በጣም እና ዲስ ደግሞ በጣም ባደጉ ቁጥር የሚታይላቸው የዲስ ያደርጉት ነው በጣም ማለት ነው። ቫይራል የሚወጣላቸውና ለዛ ነው ሲመስለኝ የሚሰሩትን ለማየት አስጨነቁኝ ፋኖች ዲሜን አጨናነቁት ሲሉኝ በጣም አሳቁኝ ወይ ልክ የሚሰደቡት ተደማምሮ አይደሱበት እነሱንም
ያወቁት ይታየና ሳነደው F-150 መነዳው ሳነካቸው ነካኩኝ መጦ ደሞ ላነደው ዋርከ ሆን ይመቸኛል በቃ ደምደም ይለኛል በዬ ነበረን የማይም ድሪወት ይበቃኛል ደሞ ልሳሳኖ ማነረን ምን ይሻለኛል ከጀመኩ ዲመነኝ በኋላ ቁም እንዳትለኝ ለሚመጠው ካልፈራ ተሳስተኔን አሳስተኝ ለሚመጠው ካልፈራ ተሳስተኔን አሳስተኝ ይቺ አባባል የሆነ ቦታ አውቃታለሁ ለጂቪ ጀለሰ አራት ይዟልን ያለኝ ላቅ 19 ተሳስተኔን አሳስተኝ ምናምን ብልጭ ታከፈለክ አሪፍ ነው ኤም ስሞክ ያው አሪፍ ዲስ ነው ግን ያው ብዙም እንትን አይደለም ማለት አሁን ለምሳሌ በብሉቱዝ አይገናኝም ላልከው ነገር ኤምኦቢ ምን ዋጋው ነው የሚለው በጣም አሪፍ ነው ቢቱም ተመሽቶኛል ከቢቱ ጋር ፍሏቸው ሄዷል የነሱ እንትንም ሄዷል ግጥሙም ናም አሪፍ እንትን ብለዋል እሱ ላይ እና ይሄኛውም ተመሽቶኛል ያው ቢቱ አሪፍ ነው ግጥሙ አሪፍ ነው ፍሎው አሪፍ ነው ሁለቱም ታለንትድ ናቸው እኔ እንግዲህ ለዚህ ቪዲዮ ከአስር 8.9 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ አሁን ደሞ ቀጥታ ወደ ላስት አሮክ እንሄዳለን ሌትስ ጎ ምንድነው እየተፈጠረ ያለው ነገር? ላስት አሮክ ከዚህ በፊት ቪዲዮ አንድ ቪዲዮ እናን ሰርቼ ነበር እና በቃ እነዚህ ልጆች የሚመቹ ነገር ምንድነው? ታለንትድ ናቸው አቀራረጽ ሌላ ታሪክ አውትፊት አለባበስ ሌላ ታሪክ ኢፌክት አጠቃቀም እና በቃ በጣም ደስ ይላል ዛሬሽ ከመነው ስንል ድረ ላስታስ ፕሬዘን ያስጨፍር ስንጡ ብላ እምረ መጣችች ሽግርት ዋናው ብለሽ ጤና ዛሬን ዘና ዘና ስተምኛ ገና ወደ ላይ ረግተን ደመና ምህምምነው ቆላም ደጋም የለመደው ከፍ ዝቅ ሲል ያድግ ባጭሬን ምን ሊደን ኮሰሻ ብትያፍሽ አፈስ ካይደል ቁምለሻ ነገር ሆኝኛ ከሰትለው ስራ ይሆላ ናና ያበሻልች የለዋባይ ቶላዋይ ሳይላጠጋ አቴም ወረን ቶላዋይ ዳሩን ዳሩን አትሽከርከር አንቺ ፎጋሪ ምን ይልሻል ብትፈቀሪ ነይ ሄሎ ይደረስተለ ያክተናል ብረ አቀራረጽ ሌላ ሌቭል ሁለተኛ ደግሞ የተመቹ ይሄ እንዴት ነው ካሁን ከጀነሬሽኑ ጋር እየሄዱ ያሉ ልጆች አሉ አበቃ ሆነ አሁን ቢቱንም እየቀየሩት ነው ወደ ድሪል ነገር መጥቷል የሆነ ቢትም አለው ድሪል ቢት ግን አለ ሆነ ድሪል ቢት ለማድረግ ሞክረዋል እሱ ነገር ቪዲዮውን በጣም አሳምሮታል ማን ነው ይሄ? ኦኬ የነሱ ጀማ ነው ሊሆን ይችላል ግን የተመቸኝ ምንድነው ከዛ ቫይብ ወጣው ሌላ ቫይብ ውስጥ ገቡና ትራንዚሽን የተጠቀሙት የሚቀይሩበት መንገድና ላይክ በቃ ሁለት ዘፈን እየሰማችሁ ነው ይመስላችሁ ያ ያለው እንትን ሌላ ነው ይሄ ሌላ ያለው በቃ እንደ አዲስ ማለት ነው ዲፈረንስ ቢትዊን ገና ነካ ሆንኩኝ ዘናሽ ፍሻስ ማይ ታገር ሰጥሽ አለው ኮንጀት እንቆቅልሽ ቤቴ ከጎንደር ወሰከ መቀሌ ድሬ ቸብንል በጋሪ ሸገር አዘሻሻማኔ እሽክምነ ሁሉ ቸለም ብለን ይሻዛል
ነው እየተካሄደ ያለው ነገር? ስሎ ሞሽን ኤዲት ያረከው ልጅ ግን ትችላለህ? በቃ እኔ እንደዚህ አይነት ቪዲዮዎች በጣም ብዙ መስራት እፈልጋለሁ። በቃ በጣም ማለት ነው እንዴ ዲስ ሰለቸን እኮኛ። በቃ ዲስ ነው ዲስ። ይሄን ሳምንት ይሄን ወር በጣም የሰራሁት ዲስ ነው። በቃ ከኖርማል ቪዲዮ ማለት ነው። እና እንደዚህ አይነት ቪዲዮ ካም በኋላ በጣም ነው የምፈልገው። በቃ ያረበሉ ሁሉም ንጉስ ቢሆን ጀግና ለአንድ አላማ ቦይ ኢትዮጵያ ላይክ። በቃ ምንም እንኳን ተጠቀሙም፣ እዚህ ጋር ግሪን ስክሪን ተጠቀሙ፣ ባክግራውንድ እንትን አሉ፣ ኖርማል ደረጃ ላይ ተቀረጹ፣ ስታዲየም የሆነ ሹት አነሱ። በቃ የሆነ ቀለል ያለ እንትን ነው ሹት አደራረጋቸው ምናምን፣ ግን ዋናው ክሬቲቪቲ ነው። በቃ የተረዳሁትን ነገር የፈለገ ቦታ ብትሆኑ ቦታውን አሪፍ ማድረግ የምችሉት እናንተ ናችሁ። እና በጣም አሪፍ ሰርተዋል እዚህ ጋር። እያ ወደ ሬቲንጉ ስንገባ እንግዲህ ላስታ ሮክ እሽክም፣ በቃ ቃላቶች አጥሩኛል። ማለት ምን ማለት እንደምችል አላቅም። አቀራረጻቸው በጣም አሪፍ ነው። አውትፊታቸው ተመችቶኛል። ፍሏቸው አሪፍ ነው። ታለንትር ናቸው። ያው ግጥሙ አሪፍ ነው፣ ግን እኔ ፎከስ ያደረኩት አሁን የሆነ አላ ቢቱ ላይ እና ይሄ ድሪል ቢት፣ ወደ ድሪል መምጣታቸው በጣም ደስ ብሎኛል። እና ትራንዚሽን አቀያየራቸው ምናምን፣ ኢፌክት አጠቃቀማቸው፣ በቃ ሁሉም ነገር በጣም አሪፍ ነው። እኔ ለዚህ ቪዲዮ ከ10/10 ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።